ወንድ ልጅ እንድታደርግለት የሚፈልገው ነገር በፍቅር ግንኙነት ውስጥ አሁን ከዚህ ቀጥሎ የምዘረዝራቸውን ነገሮች ወንድ ልጅ እንድታደርግለት ይፈልጋል። ያንን አለማድረግ ደግሞ የፍቅር ህይወትሽ ጤናማ እንዳይሆን፣ እንዲበላሽ፣ እንድታዝኝ ያደርግሻል። ስለዚህ ዛሬ ከኔ ጋር እስከ መጨረሻው ከቆየሽ እና በደንብ አድርገሽ ከተከታተልሽኝ ወንድ ልጅ ከፍቅር ግንኙነት ምን እንደሚፈልግና እንዴት አድርገሽ እርሱን ማስደሰት እንደምትችል እነግርሻለሁ። እስከ መጨረሻው አብረሽኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም እንደሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ወንዶች የነገሩኝን ከባድ የሆነ ሚስጥር ዛሬ እነግርሻለሁ። በጣም በጣም ይጠቅምሻል። በፍቅር ግንኙነትሽ ደስተኛና ስኬታማ መሆን የምትፈልጊ ከሆነ ቪዲዮን ላይክ አድርገሽ እስከ መጨረሻው ተከታተይ። አንደኛ፣ ወንድ ልጅ ከፍቅር ግንኙነት አብልጦ የሚፈልገው ነገር መከበር ነው። እንድታከብሪው በጣም በጣም ይፈልጋል። ማክበርሽን የምታሳይበት በጣም ብዙ መንገዶች አሉ። እሱ የሚወዳቸውን እሱ የሚፈልጋቸውን ነገሮች እንዲያደርግ እንዲያከናውን በመፍቀድ ሊሆን ይችላል። በምትነጋገሩበት ጊዜ ጤናማ በሆኑ ቃላት በማናገር ሊሆን ይችላል። ብዙ መንገድ አለ ማክበርሽን የምታሳይበት ማለት ነው። በአጠቃላይ ግን እንድታከብሪው በጣም በጣም ይፈልጋል። ካከበርሹ የፍቅር ግንኙነታችሁ በቃ ጤናማ እንደሆነ ማረጋገጥ ትችያለሽ። እሱም በዛ በጣም ደስተኛ ይሆናል። ምክንያቱም እማታከብሪው ከሆነ ከአንቺ ጋር ሲሆን የመናቅ ዝቅ የመደረግ አይነት ስሜት ከተሰማው አብሮሽ አይቆይም። ስለዚህ በቻልሽው ሁሉ እሱን እንዳከበርሽው የሚያሳዩ ነገሮችን ለማድረግ ሁልጊዜ ሞክሪ። ክብሩን ጠብቂለት። እሱን የማያስከብሩ ነገሮችን አታድርጊ። ስለዚህ በቻልሽው ሁሉ አክብሪው። ማክበርሽን በተለያዩ መንገዶች አሳይው። ይሄ በጣም ወሳኝ ነገር ነው። ለወንዶች መከበር የተቀዳሚ ምርጫቸው ነው። ስለዚህ ሳታከብረው ብዙ ነገሮችን ብታደርግለት ትርጉም ላይሰጠው ይችላል። ስለዚህ የመጀመሪያው ነገር የምትወጪው የምታፈቅሪው ወደፊት ከእርሱ ጋር የምታስቢ ከሆነ ደስተኛ የፍቅር ግንኙነት እንዲኖርሽ የምትፈልጊ ከሆነ የኔ ቆንጆ በደንብ አድርገሽ አክብሪው። ሁለተኛ፣ ነፃነት እንድትሰጪው ነው። የሰው ልጅ ነፃ ፍጡር ነው። ነፃነቱን አብልጦ ይፈልጋል። በነፃነት የፈለገውን ነገር ማድረግ ይፈልጋል። ወንድ ልጅም እንደዛው ነው። ከአንቺ ጋር የፍቅር ግንኙነት ውስጥ ስለሆነ ነፃነቱን ማጣት አይፈልግም። ይሄ የሁሉም ሰው ባህሪ ነው፣ የወንድ ልጅ ብቻ ሳይሆን። ስለዚህ አንቺም አብሮሽ ያለው ወንድ ነፃነቱን ያሳጣሽው አይነት ስሜት እንዲሰማው አታድርጊ። ይልቁንም ማድረግ የሚፈልገውን ነገር እንዲያደርግ ነፃነት ስጭው። መሄድ የሚፈልግበት ቦታ ሊሆን ይችላል። ሁልጊዜ ከአንቺ ጋር አብሮ እንዲሆን አትጠብቂ። ማድረግ የሚፈልጋቸውን ነገሮች እንዲያደርግ ነፃነቱን ስጭው። ነፃነቱን አታሳጭው። በየደቂቃው የደውልሽ የት ነህ፣ ምን አረግ፣ ይሄ በቃ አላ ጭንቅ የሚያደርግ ስሜት የሚፈጥር አይነት መቆጣጠር እንደሱ አታድርጊ። ሲጀመር በመቆጣጠር ሰውን የራስሽ ልታደርጊ የሆነ ሌላ ነገር እንዳያደርግ ማድረግ ማስቆም አትችም። ይህንን መጀመሪያ ካመንሽ መቆጣጠር የሚባል ነገር ምንም ትርጉም የለውም ማለት ነው። አንቺ በመቆጣጠርሽ የሆነ የምታድኙ ነገር ያለ ይመስልሻል፣ ግን እውነታው ያ አይደለም። የሰውን ልጅ እምነት ነው ልትሰጭ የሚገባው። በተለይ ደግሞ በፍቅር ግንኙነት ግዴታ ሊኖር የሚገባው እምነት ነው። ስለዚህ ከመጠን ያለፈ ቁጥጥርን አርቂ፣ ነፃነቱን ስጭው። ከአንቺ ጋር ሲሆን በቃ ከአንቺ ጋር በመሆኑ ምክንያት የሆነ የተገደበው ነገር እንዳለ የሆነ ያጣው ነገር እንዳለ እንዲሰማው አታድርጊ። ማድረግ የሚፈልጋቸውን ነገሮች ተነጋግራችሁ እንዲያደርግ መሆን የሚፈልገውን እንዲሆን ፍቀጅለት። ነፃነቱን የምታሳጩ አይነት ሴት ከሆንሽ ከአንቺ ጋር መቆየት አይፈልግም። ምክንያቱም የሰው ልጅ እንዳልኩት መጀመሪያ ላይ ነፃ ፍጡር ነው። ማድረግ የሚፈልገውን መሆን የሚፈልገውን እንዳይሆን የሚከላከለውን ነገር አይወድም፣ አይፈልግም። ከዛም ደግሞ ይርቃል። ስለዚህ እንዳይርቅሽ ከአንቺ ጋር እንዲሆን በደስታ እንድትኖሩ የምትፈልጊ ከሆነ ነፃነቱን እንዳታሳጩ ተጠቀቂ። ነፃነቱን ስጭ። ነፃነትን ስለመስጠት ስናወራ ሌላኛው ነገር ደግሞ ስፔስ ነው። ቅድም እንዳልኩት ከአንቺ ጋር ብቻ መሆን እንዳለበት አይነት ስሜት አይሰማሽ። እኛ ሴቶች በእርግጥ ፍቅር ሲይዘን ሙሉ ጊዜያችንን በቃ ጓደኞቻችንን ሁሉ እርግፍ አድርገን ትተን፣ ቤተሰቦቻችንን ሁሉ እርግፍ አድርገን ትተን ከእርሱ ጋር ብቻ መሆን እንዳለብን ይሰማናል አይደለ? ይሄ የብዙዎቻችን ድክመት ነው ብዬ አስባለሁ። ምክንያቱም ሰው የብዙ ነገሮች ውጤት ነው አይደለ? የፍቅር ግንኙነት ላይ ብቻ ሙሉ ኢነርጂውን የሚያወጣበት አይደለም አይደለ? እሱ ትክክል አይደለም። ከጓደኞች ጋር ያለሽ ጊዜ አለ፣ ከእነሱ ጋር ያለሽ ህይወት አለ፣ ከቤተሰብ ጋር ያለሽ ህይወት አለ፣ ከስራ ባልደረቦች ጋር ወይም ከትምህርት ቤት ጓደኞች ጋር፣ ከጎረቤቶች ጋር ብቻ ብዙ አይነት ህይወት አለሽ አይደለ? አንቺ የዛ ሁሉ ውጤት ነሽ። ለእሱም ልክ እንደዛው ነው። አንቺ በስህተት ሁሉ ነገር ጥለሽ እሱ ጋር ስለተገኘሽ እሱም እንደዛ እንዲያደርግ አትጠብቂ። መጀመሪያ የአንቺም ስህተት ነው። እሱ ደግሞ ማድረግ የሚፈልጋቸው ነገሮች ለምሳሌ ከጓደኞቹ ጋር ጊዜ ማሳለፍ ሊፈልግ ይችላል። ከቤተሰቦቹ ጋር፣ ከሌሎችም ማህበራዊ ህይወቱ ጋር
ጊዜ ለማሳለፍ በሚፈልግበት ወቅት ላይ የምትከረኪ አትሁኚ። ከአንቺ ጋር ብቻ እንዲሆን የምታደርጊ አይነት ሰው አትሁኚ። ምክንያቱም ቅድም እንዳልኩት ሰው የእነዚህ ሁሉ ነገሮች ውጤት ነው። ከአንቺ ጋር ብቻ እንዲሆን ማድረግ እሱ ደስታን የሚሰጥ ነገር አይደለም። እንዳልኩት ነው፣ ሰው ከጓደኛው ጋር የሚያሳልፈው ጊዜ ዘና ያደርገዋል፣ ብዙ ነገር ያውቃል፣ ብዙ ነገር ይማራል። ከቤተሰብ ጋር በሚያሳልፈው ጊዜ ደስተኛ ይሆናል። እንዳልኩት ነው፣ በቃ ለሚፈልገው ነገር ጊዜውን እንዲሰጥ ፍቀጅለት። ለሚወደው ለሚፈልገው ነገር ጊዜውን ሲሰጥ የምታኮርፊ፣ የምትናደጅ፣ ቅር የምትሰኝ አይነት ሰው አትሁኚ። ምክንያቱም እሱ ከአንቺ ጋር ቢሆንም ደስተኛ ካልሆነ በአካል ከአንቺ ጋር ሆኖ ሀሳቡ ሌላ ቦታ ከሆነ ምንም ትርጉም ስለሌለው ማለት ነው። ስለዚህ እሱ ደስተኛ እንዲሆን የምትፈልጊ ከሆነ አንቺም ደግሞ ደስተኛ መሆን የምትፈልጊ ከሆነ እሱ ለሚወዳቸውና ለሚፈልጋቸው ነገሮች ጊዜ እንዲሰጥ ፍቀጅለት። ይሄ በጣም ወሳኝ ነገር ነው። ራስሽም እንደዛ ማታረጊ አይነት ሰው ከሆንሽ ማድረግ ይኖርብሻል። ለየሁሉም እንደየሚገባው ጊዜ ስጪ። ለቤተሰቦችሽ፣ ለጓደኞችሽ፣ ለሌላ ለምትወጁ ነገር ጊዜ መስጠት አለብኝ ብለሽ ለምታስቢው ነገር ጊዜ ስጪ። ይህን ስል ግን ሪሌሽንሽፓችሁን በሚጎዳ መልኩ እናንተ ተገናኝታችሁ አብራችሁ ማሳለፍ ያለባችሁን ጊዜ በጣም በሚጎዳ መልኩ መሆን የለበትም እና ሁሉም እንደየሚያስፈልገው ጊዜ ማመቻቸት ነው። ደግሞ ካመቻቸን ይሆናል አይደለም፣ ለሁሉም እንደየሚያስፈልገው ጊዜ መስጠት ይቻላል። ሶስተኛ፣ በሚያደርገው ነገር ክሬዲት እንድትሰጪው። የሆነ ስጦታ ሰጥቶች ሊሆን ይችላል፣ ወይም ደግሞ የሆነ ስራ እየሰራ በጣም ጥሩ ውጤት እያመጣ ሊሆን ይችላል፣ ትምህርት ላይም ሊሆን ይችላል። ብቻ በሚያደርገው በሚሞክረው ነገር እንድታበረታችሁ ክሬዲት እንድትሰጪው። ይሄንን እኮ ማድረግ እንዴት ደስ እንዳለኝ፣ እንዴት እንደኮራሁብህ፣ በቃ ይህን ማድረግ እኮ እንዴት እንዳስደሰተኝ። እንደዚህ አይነቱ ቃላቶች አሉ አይደለም? የማበረታቻ ቃላት። አንዳንድ ጊዜ አንዳንድ ሴቶች የሆነ ስጦታ ተሰጧቸው የሆነ ስጦታ ሰጧቸው ፍቅረኛቸው ምንም የማይመስላቸው አሉ። ምንም ሜንሽን የማያደርጉት እንደ ግዴታ የሚወስዱ አሉ። የሆነ ለተደረገላቸው ነገር ምንም አይነት ምላሽ የማያሳዩ አሉ። ያ ተገቢ አይደለም። ስለዚህ አንቺ ፍቅረኛሽን የምትወጁ የምታፈቅሪው ከእርሱ ጋር ነገር የምታስቢ ከሆነ ለሚያደርጋቸው ነገሮች ክሬዲት መስጠት፣ እውቅና መስጠት ቃል ይግለጸው አይግለጸው እርግጠኛ አይደለም። እውቅና መስጠት ይህን በማድረግ እኮ ደስ ብሎኛል፣ ባለፈው ይሄን ያደረግልኝ ነገር እኮ እንደዚህ ሆነ እያልሽ ያደረገልሽን ነገር የጣረውን ጥረት ማድነቅ ይኖርብሻል። በራሱም ህይወት ሊሆን ይችላል እያከናወነ ያላቸው እየሞከረ ያለውን ነገር እያነሳሽ እንደዚህ ማድረግ እንደዚህ ብታደርግ እኮ እያልሽ በደንብ ያደረገውን ነገር እያነሳሽ እየጠቀሽ ማበረታታትና ማድነቅ እውቅና መስጠት የግድ የግድ ይኖርብሻል። ይህን ስታደርጊ ኦኬ ለካ የማደርገው ነገር እያስደሰታት ነው ብሎ በቀጣይም ለማድረግ ይሞክራል፣ ለማድረግ ይጥራል ማለት ነው። እናም ደግሞ ደስ ይለዋል፣ እንደወደድሽው እንዳፈቀርሽው፣ ስለሱ እንደምትጨነቂ፣ እሱ በሚያደርጋቸው ነገሮች ምን ያህል ደስተኛ እንደሆንሽ የሚያውቅበት መንገድ ነው። ስለዚህ ሁልጊዜ እውቅና በመስጠት በሚያደርጋቸው ነገሮች ፍቅርሽን ማሳየት ትችያለሽ። ስለዚህ በሚያደርጋቸው ነገሮችን እየጠቀሽ እያነሳሽ ፍቅርሽን ማሳየት ትችያለሽ ማለት ነው። አራተኛ፣ ሞቲቬት እንድታረጊው እንድታበረታችሁ ይፈልጋል። በቃ የሆነ ነገር ሲሞክር አዎ ይሳካልናል፣ ይሆንልናል፣ በርታ እያልሽ እንድታበረታችሁ አቅም እንድትሆኙ ጉልበት እንድትሆኙ ይፈልጋል። እንደውም ሀገራችን ሴት የላከው የሚባል አባባል አለ አይደለ? ሴት የላከው በቃ ምንም ነገር ከማድረግ አይመለስም የሚል አባባል አለ። ይህ የሆነበት ምክንያት ምንድን ነው? ሴት ልጅ በጣም ትልቅ አቅም ስላላት ነው። የምትወጁ የምታፈቅሪው ከሆነ እሱም እንደዛው የሚወድሽ የሚያፈቅርሽ ከሆነ የአንቺን ነገር ለማድረግ አንቺ ያልሽውን አንቺ ጉልበት የሰጠሽውን አንቺ ያበረታታሽውን ነገር ማድረግ ይችላል። ስለዚህ አቅምሽን አውቀሽ በደንብ አድርገሽ አበረታችሁ። በሚወደው በሚሞክረው ነገር ላይ እንደሚሳካለት ማድረግ እንደሚችል መንገዶችን እያሳየሽ ሊሆን ይችላል። ብቻ በምትችው መንገድ በደንብ አድርገሽ አበረታችሁ። ይህንን እንድታደርጊለት በጣም በጣም ይፈልጋል። ወንድ ልጅ ከሚወዳት ከሚያፈቅራት ፍቅረኛው ከጎኑ ሆና እንድታበረታታው አለሁ እንድትለው በጣም በጣም ይፈልጋል። ስለዚህ አንቺ ማበረታችሁ እነዚህን ነገሮች የምታደርጊ ከሆነ ከወደድሽው ካፈቀርሽው ሰው ጋር ጥሩ የሆነ የፍቅር ህይወት ይኖርሻል። እስካሁን ድረስ አብራችሁኝ ስለሆናችሁ በጣም አድርጌ አመሰግናለሁ። በቀጣይም በሌላ ቆንጆ ቪዲዮ መለሳለሁ። ቪዲዮውን ላይክ ማድረግ፣ ኮሜንት ላይ እየተሰማችሁን መላክ፣ በየትኛዎቹ ሀሳቦች ትስማማላችሁ፣ ቀረ የምትሉትንም ጻፉልኝ። በቀጣይ እንሰራላችሁ የምትፈልጉትንም እንደዚሁ ጠይቁኝ፣ እሰራለሁ። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁ።